በኢትዮጵያ ቃለውት ቤተ ክርስቲያን የኩሪፍቱ ማዕከል ይዞታ ላይ የዘርፊያ ሙከራ መደረጉ ተገለጸ ነው በቢሾፍቱ ከተማ በሚገኘው የቃለዊት ቤተ ክርስቲያን የኩሪፍቱ ማዕከል ላይ በተደረገ ህገወጥ ጦረራ 20020 ሜትር የሚሆን መሬት ተቆርጦ መታጠሩ እንዲሁም በስፍራ የነበሩ ግንባታዎች እንዲፈርሱ መደረጉ ይታወቃል በዚህም ሁኔታ ውስጥ ተቆርጦ በታጠረ ቤተክርስቲያኒቱ ይዞታ ላይ የነበረው የቤተክርስቲያን ንብረት አደጋ ላይ መውደቁ ተገልጿዋል ሐምሌ 15 ማለዳ ላይም ቤተክርስቲያኒቱ ያልተጣራ ነው ሀይ የሚያጣራ መሳሪያ የምትሰራባቸውን 36 ሞልድ መስሪያዎች በግለሰቦች ተፈተው በባጃጅ ሲወሰዱ በነበረበት ጊዜ በብሾፍቱ ከተማ ነዋሪዎች ችለዋል ተቆርጦ በታጠረ ቤተ ክርስቲያኒቱ ይዞታ ላይ የውሃ መቆፈሪያ ና ፓምፖች ጨምሮ ሌሎች ንብረቶችም የሚገኙ ሲሆን ቤተ ክርስቲያኒቱ ለቦታው ጥበቃ ማድረግ እንዳትችል መደረጓ የቤተ ክርስቲያኒቱ ንብረት አደጋ ላይ እንዲወድቅ አድርጎታል የማዕከሉ አስተዳደርም የተሰረቀውን ንብረት ከኤግዚቢቱ ጋር በማድረግ ለፖሊስ መጠቆሙን ለዝግጅት ክፍላችን አሳውቋል። ይህንንም የዘርፊያ ምከራ በተመለከተ ከከተማ መስተዳደሩ የወጣ ምንም አይነት መግለጫ የለም